مانن من نتايقلو زوتر كسنيو سكار بشكر مالدا بس يتايقو انيام لامن لاشو نتايقلن مانن من نتايقلو انا مجمريا مولو سموتن لي نغروني يشلالو اشي يعني مولو سنين وزارو ما أزاقو تاما يبالا كيف نمي داولي لن؟ أبي مي داولي لش يعني لش كلافتوغو كفلا كتامان كنفاس بسل كلافتوغو كفلا كتامانو تاريا من قد أموت؟ يقول لش يعني كونجو أني أهوني قد أمين غير من جنو يا تمرت ميكوت عطرو أكال ويدامو يا تمرت منيستر انديت أيك اللي يمر خلقو كوب جاي سلال لين يني يا دول تياك يوم من دنو يقول لش تياك يوم من دنو ازيو بازيو ورد عصر أولاد أمان ويلات أده هزانا سمي بال تمرت بيتو تمرت بيتو منم هزانا سمي ولو بتا يمسلم باكي نز اهنا ميلو لجو تشو ميارفو بات من قوان منم نقر بات ام تقرو يالغونه هوني تاني يالو انا ايهي تمرت بيت اوناتوك انا تسكتوتنو وردوس انديت زم بلو عيال ولا جو تشس انديت اندزين بندزين اتوني ልጆቻቸው ሲማሩ ዝም ብለው እንዴት ይውላሉና በጣም በጣም አስቸጋሪ ሁኔታ ላይ ስላለ ትምህርት ቤቱ በጣም የትምህርት ቤቱን የሚጠይቅልኝን አካል እንዲጠይቅልኝ እፈልጋለሁ እኔ አመሰግናለሁ እሺ እናቴ በቃ ዛሬ የናንተው ቀን አይደለም ልጅ የልጆች ቀን እየተከበረ አይደለም ስለዚህ መብታችሁን ራሳችሁን ማስከበር ስላለባችሁ የትምህርት ቤት ችግሮች ሁሉ እንዲቀረፉለት የሚመለከተው አካልም ሆነ ትምህርት ቢሮም ሆነ ትምህርት ሚኒስቴር ይህንን ነገር አጣርቶ ችግሩን እንዲቀርፍልን ጥያቄያችንን አስተላልፊልን እሺ እንጠይቅልዎታለን እሺ እኔ ልጅ ድግበይልኝ ደህና ዋይ አሜን የተወደዳችሁ አድማጮቻችን ለአድማጫችን ለወይዘሮ ማዕዛ ጉተማ ጥያቄ ምላሽ ለማግኘት ወደ አማኑኤል አጸደ ህጻናት የትምህርት ቤቱን ርዕሰ መምህር ወይዘሮ ነጻነት ገብረ ጻዲቅ ግንቻቸው ነበር ጤና ይስጥልኝ ወይዘሮ ነጻነት እግዚአብሔር ይመስገን ቀደም ሲል የቀረበውን ቅሬታ ሰምተዋል? አዎ። አድማጫችን ወይም ወላጅ ያሉት ነገር እውነት ነው? እውነታነት የለውም ለምን ተማሪዎቹ ያሉበት መጫወቻ ብዙ መጫወቻ አላቸው እንዲሁም ደግሞ የመኝታ ክፍላቸውን መተው ማየት ይችላሉ። ለቀረቡልሽ ጥያቄ ወላጅ መተው ማየት ይችላሉ በአካል ብለሽ ንገሪልኝ። ይሄ ትምህርት ቤት እውቅና አለው? 15 ዓመቱ ነው እውቅና አለው። ቁጥጥር ሲደረግበት ይደረጋል። አዎ በየሁለት ዓመቱ እውቅና አድሳት አለው ኢንስፔክሽን ይደረጋል። ለዚህ ምንም ችግር ስጋት አይግባሽማ። ወይዘሮ ነጻነት ገብረ አዲክ ያማኑኤል አጸደ ህጻናት ርዕሰ መምህር እጅግ በጣም እናመሰግናለን መልካም ስራ ቀን ይሁንልዎ እኔ ደስ ደስ ሰላሙኝ የተወደዳችሁ አድማጮቻችን አሁን ደግሞ ወደ አዲስ አበባ ከተማ ትምህርት ስልጠና ጥራትና ቁጥጥር ባለስልጣን ወይዘሮ ህይወት ጉክሳ ጋር ደወል ሄሎ ጤና ይስጥልኝ ወይዘሮ ህይወት ጉክሳ አብርስተልን ቀድም ይቀርባውን ቅሬታ ሰምተዋል አዳምጫለሁ የትምህርት ቤቱ ርዕሰ መምህር የሰጡትን ምላሽ ሰምተዋል ሰምቻለሁ ይሄን ትምህርት ቤት ታቁታላችሁ ይሄን ትምህርት ቤት በትምህርት አሰራር የውቅና ፍቃድ ከኛ ተቋም ጠይቆ የወሰደበት አግባብ የለም ስለዚህ ተቋማዊ በሆነ አግባብ አናቀውም በዚህ ደረጃ ስለዚህ ትምህርት ቤቱ ውቅና የለው ማለት ነው አዎ ከኛ የወሰደው ውቅና የለም ስለዚህ ችግር እንዳለበት ታቃላችሁ ችግር እንዳለበት ጥቆማ ደርሷል በአጋጣሚ ወርደን አይተናል ዛሬ ላይ በሱናይ ማየት ብቻ ሳይሆን ድንገተኛ ኢንስፔክሽን የሚባል አሰሳ ምናደርግበት ስራ አለ ምን አይነት ትምህርት ቤቶች አሉ ብለን ምንፈትሽበት ስንፈተሻ ስናከናውን ያለው ውቅና ፍቃድ እየሰራ ያለ ተቋም ነው የሚልም ቆማመጣ ይሄን ተከትለን ወርደን አይተናል ቀደም እንዳልኩት ውቅና ፈቃድ የለው አለመኖሩ ብቻ ሳይሆን በውስጡ በጣም መሰረታዊ የሆኑ ችግሮች እንዳሉበት አይተናል ማለት ነው ቀጥሎ እርምጃ ምን ውስጥ ይሆናል ምንድነው የትምህርት ቤቱ መሰረታዊ ችግር አንዱ የመጀመሪያው ያለው ውቅና ፈቃድ መስጠት አይቻልም ትምህርት ቤት ሆኖ ለመገኘት የትምህርት ስታንዳርድን የሚያሟላ ተቋም መሆን አለበት ይሄ ደግሞ በውቅና ፈቃድ ምዘና ነው የሚረጋገጠው ማለት ነው ስለዚህ ውቅና ፈቃድ በሌለው ሲጀመር ትምህርት ቤት ተብሎ ሊጠራ አይችልም አንድ ሁለተኛው በራሱ ግዜ ትምህርት ቤት የሚል ስያሜ ሰጥቶት የበርካታ ተማሪዎችን ይዞ አግኝተናል ተማሪዎቹ ያሉበት ትምህርት ክፍሎች በጣም ብዙ መሰረታዊ ችግር አለባቸው በዛሬ መልከታ ያየሁት አንደኛ ክፍል ድምጽ እንደልብ የሚተላለፍበት ህንጻው መሰረታዊ የሆነ የጥራት ችግር ያለበት ተማሪ ይዞ ቢናድ ሰው ላይ ጭምር አደጋ ሊያስከትል የሚችል የትምህርት ቤት የሚመስል ግንባታ የሌለበት በጣም ሰፊ ብዙ ህጻናት ደግሞ በአንድ ክፍል ውስጥ ተብስቦ ያለበት ክፍተትን ያየነው ማለት ነው ስለዚህ ሲጀመር ግቢው ግንባታው
ትምርት ቤት ግቢ ግንባታ መልክ አይደለም ያለው ማለት ነው። ይሄ መሰረታዊ ችግር ነው። ማሸለቢያ ክፍሎስ? አዎ፣ አንዱ ከመማሪያ ክፍሎች ባሻገር ሌላ ያየ ነው ማሸለቢያ የተባለው ክፍል። በዚያ አጋጣሚ እንደም ወላጅ ምን አይነት ቦታ ላይ ልጅን እንዳሳረፈ ማየት እንዳለበት ነው ተምሬ ወጣሁትን ያየሁት ዛሬ ማለት ነው። ማሸለቢያ ተማሪ በበቂ አየር በሚዘዋወርበት አንድ ክፍል ሊይዘ በሚገባ ደረጃ ተማሪ ያለበት ሳይሆን እያንዳንዱ ተማሪ ድርድር ተብሎ ተጠጋግቶ በጣም ከስርዓት በሌለው አግባብ ተማሪን ልክ እንደቃ ደርድረው እንዳይነቃነቁ በሶስትና በአራት ዛጋ በሚያስተባብሩ ሰዎች ጥበቃ እየተደረገበት ያለ በፍጹም ማሸለቢያ ተብሎ ሊወሰድ የማይችል ማለት ነው። አንድ ልጅ ጉንፋን ቢይዘው እዛ ጋር ያስተኛቸው ከ50 ከ60 በላይ ተማሪዎች በዛች ቅጽበት ለሌላ ጉዳት ሊዳረጉ አግባብ ያለ ሙሉ ለሙሉ የተማሪ ማሸለቢያ ነው ብሎ መረዳት በማይቻልበት አግባብ ክፍተት ያለው ነው። ስለዚህ ወላጅ ያቀረቡትን ቅሬታ ወይም ትዝብት ትክክል ነው? ዛሬ ወላጅ ነኝ ብለው ያነሱ ትክክለኛ ቅሬታ ነው። እኛም በመልከታችን ዛሬ ወርደን በአጋጣሚ መረጃ ደርሶን ስለነበር ወርደን ካየነው ጋራ ተመሳሳይ ነው። ይሄ እውቅና ፍቃድ ሳይኖረው መስራቱም ስህተት ስለሆነ አርምጃ እንወስዳለን። የወረዳው ትምህርት ጽህፈት ቤት ግን ይህንን አያውቅም? እንግዲህ ስላልተገናኘን ከወረዳ ትምህርት ጽህፈት ቤት ጋራ እውቀቱ ይኑራቸው አይኑራቸው ማወቅ አልቻልኩ። በነገራችን ላይ ተቋም የሚያውቀው በመደበኛ አሰራሩ እውቅና ፍቃድ ጠይቆ ወስዶ ይሄ የሚባል ትምህርት ቤት ተመዝግቧል ትምህርት ቤት ነው የሚል መረጃ ከእኛም ሲወስድ ነው የሚያውቀው። ተቋሙ በጥቆማ መጣልን እንጂ ለእኛም እውቅና ፍቃድ የሌለው ስለሆነ እኛም እንደ ተቋም ቅድም እንዳልኩ ሻናቀውም ብለናል። ጥቆማዎችን ማዕከል አድርገን ስለወረድን ያየ ነው። ጥቆማዎች ባይመጡ እኛም ጋር ጭምር መረጃው ላይገኝ የሚችልበት እድል ይኖር ነበር እና ወረዳው ይወቅ አይወቅ በጣም እርግጠኛ አይደለሁም። ያውቃል ብዬ ግን ለመውሰድ በጣም ይቸገራለሁ። ስለዚህ አሁን ምን ታደርጋላችሁ? ያለ እውቅና ፍቃድ መስራት በህግ ያስጠይቃል። ስለዚህ ህጋዊ እርምጃ እንወስዳለን። ህጋዊ እርምጃ ምንድን ነው? 2014 የጸደቀ መመሪያ አለ። ያለ እውቅና ፍቃድ መስራት ወንጀል ነው። ጊዜ ገደቦች የማስጠንቀቂያ የሚሰጡበት ከማሸጋችን በፊት የሚሰጡ እርምጃዎች አሉ። እነዛን እርምጃዎች ወስደን ትምህርት ቤቱ ወደ ችሎ የሚያስተካክል ከሆነ ወደ ህጋዊ እውቅና ፍቃድ ይገባል። የመማር ማስተማር ስራውን ይደግፋል። የማያስተካክል ከሆነ ደግሞ ቶታሊ ትምህርት ቤቱ ይቆማል እንጂ ትምህርት ቤት ብለን አናስቀጥልም። ይሄን እንግዲህ አመቱ ተጋምሷል። የልጆቹ ጣፈንታ ምን ይሆናል? ሁለት ነገር ነው። የመጀመሪያ ወላጅ መወሰን አለበት። ልጆቹን ትምህርት ቤት ወደሚባል ተቋም ማዟዟር ይችላል። ለዚህ አካባቢ ላይ ያሉ ትምህርት ቤቶች በሙሉ መቀበል የሚችሉበት የትምህርት እውቅና ፍቃድ ያላቸው ተማሪውን መቀበል የሚችሉበትን ተግባቦት እኛም እናመቻቻለን። ይሄንን እንወስዳለን። ትልቁ ቁም ነገር ቅድም እንዳልኩት ትምህርት ቤቱ በቂ ቦታዎች አሉት። ባይዘዎች ተገቢውን ኢንቨስትመንት ካደረጉ ትምህርት ቤቱ ወደማስመሰል ማስተካከል ይገደዳሉ ይችላሉ። እዚህ ይሄም የተቋሙ ሰዎች ፈልገን አግኝተን ይሄንን እናስገድዳቸዋለን። ይሄን ሲያደርጉ ተቋሙ በሚችለው መጠን ብቻ ተማሪ ይዛል፣ ቀሪው ወደ ሌላ ትምህርት ቤቶች ሽፍት ያደርጋል። ለዚህ ግን ወላጅ ትልቁን ኃላፊነት ይወስዳል፣ እኛ ብቻ ሳንሆን ማለት ነው። ወይዘሮ ህይወት ጉግሳ፣ የአዲስ አበባ ትምህርት ስልጠናና ጥራት ቁጥጥር ባለስልጣን ዋና ዳይሬክተር፣ እጅግ በጣም እናመሰግናለን። መልካም የስራ ቀን ይሁንሉ። አመሰግናለሁ። የተወደዳችሁ አድማጮቻችን፣ የዛሬው ማንን ምን እንጠይቅለው ዝግጅታችን ከግርማ ፍሳ ተረክቤ ለዛሬ እኔ አዘጋጅቼ አቅርቤያለሁ። ይህንን ማንን ምን እንጠይቅለው